Christmas. Yemi tata. Yemi tata and Mama Kim. Like this. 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 አዝናለሁ ግን አሁንም ግዴታዎቼ ምን እንደሆኑ አላውቅም። በጣም ቀላል ነው በእውነት። የልዕልቷም ግዴታዎች የሚለው ትንሽ መጽሐፍ እንዲህ ይላል። ልዕልቷ የቤሪ ፌስት በዓላትን በበላይነት ትመራለች። በተለይም ደግሞ ሰልፉ የቤሪ ምርጥ መሆን አለበት። ይህ በቀጥታ ምን ማለት ነው? ይሄ ማለት ሁሉም ነገር የማዘጋጀት ኃላፊነት አለብሽ ማለት ነው። ቻው ስትሮቤሪ! ይህ ትልቅ ክብር ነው። እኔ ትልቅ ሰልፍ እንዴት እንደሚዘጋጅ አላውቅም። እርግጥ ነው እንዴት ሞኝ በሆን ነው። የነገሮች አደራረግ ዝርዝር ይሆንሽ። አመሰግናለሁ። ይሄ ብዙ መጥፎ አይመስልም። የወይን ቅጠል ግልቢያ እንዲስተካከሉ ፈልጋለሁ። ምክንያቱም በጠየቅሽው መሰረት የአበባ ጉንጉን በትኩረት እንድንሰራ። ምናልባት ፍራፍሬዎቹ መለየት ከሰልፉ በኋላ ቢቆይ ይሻላል። ያኔ በደስታ አግዝሻለሁ። ሳጥኑ የተደባለቀ ፍራፍሬዎች የቀለድኩ አልነበረም። ልክ ብዙ ስራዎች በእጄ ባሉበት ጊዜ የአበባ ጉንጉን ለሰልፉ ሜሪ በጣም አስፈላጊ መሆኑን ታውቂያለሽ። አይሆንም፣ ሰዓቱን ተመልከች። ለአበባ ጉንጉኖች የሚሆን ቅጠል ስናምጣ ስትሮበሪ ለትንሽ ደቂቃ ያህል ሱቄን ትጠብቂያለሽ? አሁሬድ ሂጂ። እናም ከደበረሽ ፍራፍሬዎችን ለማየት ነፃ ይሰማሻል። ጥሩ። ሰላም ስትሮበሪ። ኦሬንጅ የታለች? ዝም ብላ በችኮላ ነው የሮጠችው። እናም ስላየሁሽ ደስ ብሎኛል። ፕለን ሰውን የሜዲክ እንዳትጨርሰሻል። ገና ነኝ፣ ግን እኔና ኦሬንጅ ቤሪ ቤት የትንቸዝልኝ በሰልፍ ጊዜ እንድናቀርብ ወስኛለሁ። ግን ቤሪኪኖቹ ኦሬንጅ ስለሌለች ከኔ ጋር መሞከር ትችያለሽ። በግዝሽ ደስ ይለኛል ፕለን። እኔ በእውነቱ የኦሬንጅ የመለየት ፕሮጀክት ማዕከል ነኝ። ችግር የለውም፣ እየዘለሽ መለየት ትችያለሽ።